መጥቻለሁ ተመልሼ እዚህ ጋር እንግዲህ እቺ የምታዩት አይፎን 6s ፕላስ ናት። እዚህ ጋር እንደምታዩት ይኸው ተሰብሯል። ሆም በተኑም እንዳለ እዚህ ጋር ተሰንጥቋል ማለት ነው። ሶ ይሄንን ለመስራት የሚያስፈልገን አዲስ ስክሪን እንገዛለን። ይሄ ያስፈልገናል። እንደገና የተለያዩ መፈታቻ መሳሪያዎች ያስፈልጉናል። ይሄ ስክሪኑን ለመሳብ እንጠቀምበታለን። ይሄኛው መፍቻ ነው። ይሄኛው ደግሞ ትዊዘር ናቸው። እንዲህ ፒክ የምናደርግበት ነው። እቺኛዋ ደግሞ ይሄንን ከሞቀን በኋላ እንደዚህ የምንፈታበት ነው ማለት ነው። ይሄንን የምንፈለቅቅበት። ሶ ይሄንን ለማድረግ ይሄ ብሎር ያስፈልገናል ማለት ነው። አሁን ብሎር አሞቅና ከዛ በኋላ ሰራዋለሁ ማለት ነው። ስታይቱን እሺ እንግዲህ ማለት ይሄ እንዳለ የሆም በተኑ ተበላሽቷል። ሁሉንም ነው ስፒከሩን ሁሉ ነው የምቀይረው ማለት ነው። እና 6s ፕላስ አይፎን 6s ፕላስ ካላችሁ ምንድነው የምታደርጉት? መጀመሪያ እዚህ ጋር ሁለት ብሎኖች አሉ። እነዚህን ሁለት ብሎኖች እፈታለሁ ማለት ነው። እነዚህን ሁለት ብሎኖች ከፈታው በኋላ በዚህ በመሞጫው በዚህ ይሄን አሞቅና ያው ስቴፑን አንዴ ከነገርኳችሁ ችግር የለውም። አሞቅና ይሄንን በመጠቀም ስክሪኑን አወጣዋለሁ ፈታዋለሁ ማለት ነው። እንደዚህ አድርጌ ስክሪኑን እናላቀዋለሁ ማለት ነው። እዚህ ጋር እንደምታዩት ይሄ ስክሪኑን እንዲሳሞቀው በቀላሉ ይነሳልኛል ማለት ነው። ለዚህ ነው ይሄን የምጠቀመው። ካሞቃችሁ በኋላ ይሄው እዚህ ጋር እንዲያደርግና እንዳለቀስ ያደረኩ እዚህ ጋር ከፍተዋለሁ ማለት ነው። ስክሪኑን አወጣዋለሁ። ትንሽ ከሞቀ እዚህ ጋር ያለው አድሄሲቭ ይላቀቃል ማለት ነው። ሶ ከዛ ቀላል ይሆናል ወደታች ለማለት ለመክፈት ማለት ነው ስክሪኑን። ኦልራይት እንግዲህ ይሄንን ካላቀቃችሁ በኋላ ምንድነው የምታደርጉት? ይሄ ይከፈታል። እዚህ ጋር እንደነገርኳችሁ እዚህ ጋር ያለው አድሄሲቭ እዚህ ጋር የሚያጣብቀውን በሙሉ በዚህ ከከፈትኩኝ በኋላ ምንድነው ማደርገው? እዚህ ጋር 1 2 3 4 ቡለኖች አሉ። እነዚህን 4 ቡለኖች ሳትነቅሉ ይሄን ዲታች አታደርጉትም። እንዲህ እንዳለ ማለት ነው። እዚህ ጋር እንዲህ እንዳለ ቡለን መፍቻውን ተጠቀሙና 4 ቡለኖች አሉ። እዚህ ጋር 4ቱንም ቡለን ማላቀቅ ይጠበቅብናል ማለት ነው። ኦራይት እንግዲህ እዚህ ጋር እንደምታዩት የፈታዋቸው ቡለኖች እዚህ ላይ ይሄኛውን 1 2 3 4 5 ቡለን አለ እዚህ ጋር ማለት ነው። 5ቱን ቡለን ፈትቼዋለሁ። ስለዚህ ይሄንን እናስቀምጣለን ማለት ነው። ከዛ እያንዳንዱ እዚህ ጋር የምታዩት ሪበን ኬብልስ እነዚህን ነው የምንፈታ ማለት ነው። ሶ እነዚህን ይሄንን ትዊዘር በመጠቀም ከዚህ ጋር አላቀቃታለሁ። ትንሽ ጥንቃቄ ይፈልጋል። በጣም አድሄሲቭ ስለሆነ ወይንም የተጣበቀ ነውና እንዳይሰበርብን እዚህ ጋር ቀስ አድርገን ይሄን 3 ኬብል ነው ያሉት። እዚህ ጋር አንድ አለ፣ ሁለተኛው እዚህ አለ፣ ሶስተኛው ደግሞ በውስጥ በኩል አለ ማለት ነው። ይሄንን ስክሪኑን ከዚህኛው ጋር የሚያያይዘው እዚህ ጋር እንግዲህ እንደምታዩት ሁለቱን እዚህ ጋር 1 2 3 ሪዲንግ ኬብል ነው ያሉ። ሁለቱን አንዱ ይሄኛው እዚህ ነበር አላቀዋለሁ። እቺኛው ነው የምትቀረኝ ማለት ነው። ሶ እቺኛውን ደግሞ እዚህ ጋር አላቀቃለሁ። ስለዚህ ይሄኛው ማለት እንግዲህ የተበላሸው ይሄ ነው ማለት ነው። ሶ ይሄንን አንፈልገው መጥቀሞች ነው ማለት ነው። ሶ አሁን የምናደርገው ምንድነው? እያንዳንዱ አዲስ የምናመጣው ስክሪን እነዚህ ሪብን ኬብል ያሉትን እዚህ ጋር ይሄ የምታዩት እንትኑ ነው። ይሄ ምንድነው? ካሜራው ነው። ስለዚህ ይሄንን ካሜራ ነቅለን እዚህኛው ከአዲሱ ስክሪን እንተክለዋለን ማለት ነው። እሺ አሳያችኋለሁ።
ኦራይት እንግዲህ ልዩነቱ ግልጽ ነው። እዚህ ጋር እንደምታዩት ይሄኛው ሆም በተኑ የዚህን ሆም በተን ነቅለን ወደዚህኛው እንተካለን። የዚህኛውን ካሜራ ነቅለን ወደዚህኛው እንተካለን ማለት ነው። ይሄንን ከሰራን በኋላ ነው ወደዚህ ወደ ማዘር ቦርዱ የምንሄደው ማለት ነው። ስለዚህ መጀመሪያ ማድረግ ያለብኝ እነዚህን ይሄኛውን ነቅዬ ከዛኛው ተክላለሁ። ከዛ ይሄንን ካደረግኩኝ በኋላ ይሄንን ኬብል ከዚህኛው ጋር አገናኘዋለሁ ማለት ነው። which is ይሄኛውን ማዘር ቦርዱን ለጊዜው አቆየዋለሁኝ እንዲህ እንዳለ ማለት ነው። ይሄኛውን እሰራለሁ ማለት ነው። which is ነቅዬ እዚህ ጋር ሆም በተኑ ላይ መትከል፣ ካሜራውን ደግሞ እዚህ ጋር መትከል ማለት ነው። ኦራይት እንግዲህ እዚህ ጋር ምንድነው ያደረኩት እዚህ እንዳለ ይሄን ሆም በተኑን አወጣሁት ማለት ነው። ይሄ ደግሞ ስፒከሩን ሁሉንም አውጥቼዋለሁ። ሶ እዚህ ያሉትን የሳይድ በሳይዱ ያሉትን ቡለኖች አወጣና እንደገና ይሄን ቦርድ እንዳለ እዚህኛው አዲሱ ቦርድ ላይ እዚህ ጋር አደርገዋለሁ ማለት ነው። ሶ ይሄንን አሁን እየሰራ ያለው ኦራይት እንግዲህ እቺኛዋ እዚህ ጋር ያወጣኋት ናት። እቺ ኢር ስፒከር ናት ማለት ነው። የስፒከሩ ይሄንን እዚህ ጋር ትንለዋለሁ ማለት ነው። ትመዋለሁ ማለት ነው። ያው እንግዲህ አብዛኛው ይሄ ፓርት ትንሽ አድሄሲቭ የሆነ የሚያጣብቅ ስላለ ትንሽ ሙቀት እንሰጠዋለን ማለት ነው። እንዲላቀቅልን ማለት ነው። እንግዲህ ካለው የቦታ ጥበት አንፃር ሁሉንም እያሳየኋችሁ አይደለም፣ ግን ብቻ ግን ያው ከአዲሱ ስክሪን ይኸው እንደምታዩት ይሄኛው ነጩ ነው። ይሄኛው የድሮው ክራክ የሆነው ስክሪን ይሄኛው የድሮ ነው። ይሄኛው አዲሱ ነው። እንግዲህ ኦልሞስት ይሄን ቦርዱን ከአዲሱ አድርጌያለሁ። ይሄንንም አውጥቼ ቀይሬያለሁ። አሁን ሆም በተኑን አስገብቻለሁ ማለት ነው። እንደገና የሚቀረኝ እዚህ ጋር በስክሩ ድራይቨር አጣብቀዋለሁ ማለት ነው። ኦራይት እንግዲህ ጓደኞቼ ያው እንግዲህ እዚህ ጋር እንደምታዩት ስጀምረው ይሄ እንደዚህ ነበረ። ይሄ ሁሉ ሆም በተኑ ሁሉ አይሰራም ተበላሽቶ ነበር ማለት ነው። እዚህ ጋር እንደምታዩት ከዛ መጨረሻ ላይ ግን ከዚህ እንደዚህ ከዚህ ወደዚህ ተቀይራለች ማለት ነው ስልኳ። አሁን ያዋት እስኪ እንዴት እንደምታምር ያቻት። በነጭ ስክሪን ነው ደግሞ እንትን ያልኳት። እዛ እንግዲህ እችን ትመስላለች። አይፎን 6s ፕላስ ናት። እንግዲህ እችን ስልክ ለባለቤቱ አስረክባለሁ ማለት ነው። ቪዲዮውን ከወደዳችሁት ላይክ አድርጉት። በሚቀጥለው ቪዲዮ እስክንገናኝ ሰላም ለሁላችሁ። ሆም በተኑ ይሰራል። እዚህ ጋር አካባቢ እንደምታዩት ካሜራ ኮኔክተር አለው፣ ስፒከር ኮኔክተር አለው። 3 አይነት ኮኔክተሮች ነው ያሉት እዚህ ውስጥ ማለት ነው። ያ ማለት ይሄኛው እዚህ ጋር የምታዩት አንድ አለ፣ 2 አለ፣ የካሜራ እና የስፒከር ኮኔክተር አለ። ከዛ ሌላ ደግሞ እዚህ ጋር ያለው የካሜራው ኮኔክተር ለብቻ ተነቅሎ ከዚህ ነቅዬ ነው ወደዛኛው ትራንስፈር ያደረኩት የካሜራውን ኮኔክተር ማለት ነው። የካሜራውን ኮኔክተር ከዚህ ነቅዬ ወደዚህኛው ነው ትራንስፈር ያደረኩት። ምክንያቱም እንትኑ 2 ብቻ ነው የነበረው ያኛው አዲሱ ስክሪን ማለት ነው። ከዚህ መትከሉ ትንሽ ጊዜም ይወስዳል፣ ትንሽ ዲቴይል ስለሚጠይቅ ያው ቪዲዮ ላይ አላካተትኩትም። እንግዲህ ይቅርታ ማየት ለምትፈልጉ ለነበራችሁ። ለማንኛውም ፋይናሊ ግን ያው ተሰርቶ አልቋል ማለት ነው። ይሄንን ይመስላል። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለሁላችሁ። ሰላም